አራት ዓመት በህግ ስራ ሰርቻለሁ። ቅድም ስራ አካባቢ ተበቃ ምናም ሲነገር ስዳኛው የነበረው ኬዞች ናቸውና ከዛ ማንጻር የተወሰነ መልካታዎችን እናገራለሁ። ምናገረው ግን ወነትና ወነት ብቻ ነው። እግዚአብሔር ምስክር ነው። በመሰረቱ ያማራ ጥያቄ የወንድሞቻችን ጥያቄ አንድና አንድ ነው። ሁላችንም ዛሬ እዚህ ተስማምተን ምንወጣው እዚህም ያላችሁትም እዚህም ያልመጣችሁትም ተስማምታችሁ እንድትወጡ የሚያስፈልገው የሁሉም ኢትዮጵያውያን ደሞ ዛሬ እዚህ ተሰበሰብንበት ያማራ ጉዳይ ጥያቄው አንድ ነው። ምንድነው የሚፈልገው? ሲነገር ምንድነው የሚፈልገው? ብዙ በቃ ነፃነት እኮ ስንት ነው ጥያቄው? ሲበሉ ምንድነው የሚፈልገው? ህዝባችን ዴስቲኔሽኑ አንድ ነው። በዚህም ብትሄዱ በዛም ብትሄዱ ህዝቡ ምንድነው የሚፈልገው? ነፃነት። ይሄ ነው ጥያቄው። ነፃነቱን ደሞ የተነፈገው አሁን ዛሬ እግዚአብሔር ይመስገን ትናንትና ተጋብተው ሰርግና ምላሻቸው የነበሩት እነ ቲፒኤልኤፍ ኦኤልኤፍ አብረው ሆነው የዛሬ 25 ዓመት ያማራን ህዝብ በተለያየ ቦታ በተለይም ሁላችሁም ተታቁት በደን ነው የሚባል ቦታ ላይ ሰርግና ምላሻቸው ነበር። ዛሬ ተፋተዋል። እግዚአብሔር ይመስገን ጥሩ ነው። ወደ ሊናቸው ተመልሰዋል። ያን ጊዜ በሽዎች የሚቆጠሩ ሰዎች ተገለዋል። አዋጁን ያወጀው የዛን ጊዜው ጠቅላይ ሚኒስትር የዛሬው ፓስተር በአሜሪካን የሚገኘው ሰውዬ ነው። እንዲህ ነው ያለው፣ ባሌ ውስጥ ያለ አማራ አላቅም፣ ሀረር ውስጥም ያለን አማራ አላቅም። ባለሙያም ስለሆንኩኝ የሪሰርችም ነገሮችን ነው የምነግራችሁ። እንደ ሃይማኖት ሰው ብቻ ሳይሆን የራሴን ፕሮፌሽን አለኝ። ስለዚህ በአዋጅ የአማራ ህዝብ እንዲገደል አዋጅ ታውጆበት አማራ ገዢ፣ አማራ ጨቋኝ፣ አማራ ብሔርተኛ፣ ትምክተኛ፣ አልፎም ተርፎ ጸያፍ ስድቦች ለሀጫ የሚባል ጭምር የሚሰደብ ህዝብ ነው። ለሀያ አምስት ዓመት የሞት አዋጅ ታውጆበት በገባበት በወጣበት እየታደነ የሚገደል ህዝብ ነው። ዛሬ ለሁሉም ተራው ደርሶ አብረን እየሞትን ነው። ሌሎችም ወንድሞችም ሌሎችም ኢትዮጵያውያን አብረው እየሞቱ ነው። የሚገርማችሁ ግን ዛሬም ቢሆን አብሮነትን የሰበከው ጎንደር ላይ ሆኖ የኦሮሞ ደም የኔ ነው ብሎ ያንንም የሰናወርንም ጥቅመ ሰናወርንም የሰበረው የአማራ ወጣት ነው። የአማራ መደራጀት ኢትዮጵያዊነትን ያጠፋል የሚል ዛሬ የሞቀ ክርክር ነበረ። እሱ ላይ ልናገር ተከራካሪንም አይቻለሁ። እዚህ ማለት ወንድማዊነት ብዙዎቹ የሚፈሩት አማራ አማራ ካለ የኢትዮጵያዊነት ስሜት ይጠፋል ይባላል። ይጠፋል ወይ? አይጠፋም፣ አይጠፋም። ትላንትና ወንድሞቻችን በነበርኩበት የተናገርኩት ልድገም። ለአንድ ሰው ልብ አለው፣ ጉበት አለው፣ ኩላሊት አለው። ለአማራ ህዝብ ኢትዮጵያዊነት ልቡ ነው፣ ጉበቱ ነው፣ ኩላሊቱ ነው። ልብ የሌለው ጉበት የሌለው ሰው መሄድ ይችላል እንዴ? መኖር ይችላል? ስለዚህ ለአማራ ኢትዮጵያዊነት ልቡ ነው፣ ጉበቱ ነው። ስለዚህ አማራ ቢደራጅ ኢትዮጵያዊነት አይጠፋም። ገዢ የተባለው ጨቋኝ የተባለው ረገጠ የተባለው በታሪክ አጋጣሚ የአባይ በርሃን ተሻግሬ ጉሃጽዮንን አልፌ እኔ 7 አመት ልጆኜ ዲቁና ለመቀበል ደብረ ሊባኖስ ሄጄ ነበር። ከደብረ ሊባኖስ በላይ ያለውን አገር አላቀው። የመጀመሪያ አመት ተማሪ ሆኜ ወደዛ ወደ ባህር ዳር ሲሄድ ከኔ አካባቢ ከአዲስ አበባ ብዙዎቹ ከተለያየ ስፍራ በብዙ የሚቆጠር ባስ ወደ ባህር ዳር ጉዞ ጀመርን ለትምህርታችን። እንደተነገረው በአዋጅ
በመንግስት ባለስልጣናት ሳይቀር ገዥነቱ ጨቋኝነቱ የሚነገርለት በልጽጓል ተብሎ የሚወራለት አማራ ለማየት የብዙዎቻችን ጉጉት ነበር እና በዛ ውስጥ ያሉ ጓደኞቻችን የኦሮሞ ወንድሞቻችን በተገራቸው አይፈረድባቸው ማንንም ብለን ማድረግ አንችልም ወጣቶች ናቸው ተነግሯቸዋል ሰምተዋል ተናጋሪው ደግሞ መሪዎች ናቸው በጣም ይገር ነቀርሳ የሚተክሉ መለያየት የሚዘሩ በጣም ይደንቃችሁ መሪዎች ናቸውና በመሪዎችም በቤተሰቦቻቸው የተነገራቸው እኔ መብራት እንዲጠፋብኝ አልፈልግም በብርሃን ነው የምናገረው እግዚአብሔር የተመሰገነ ይሁን የብላኛ ሀገሬ ዝዛ ጨለማ ውስጥ ወደቀ እና ሁሉም በመስኮት አማራ ሀገር ሄዶ የበለጸገችውን አማራ ፓሪስ የምትመስለውን ከተማ ለማየት ሁሉቹም አንገታቸውን በመስኮት ያያሉ ባርባር እያለ ሆዳችንን ከናት ካባታችን ተለይተን ለመጀመሪያ ጊዜ የምንሄድበት ነው ግን ኦሮሞዎቹ በአብዛኛው ወንድሞቻችን ያንን ያያሉ በዚህ ያሉና ደብረ ማርቆስ ላይ ደርሰን ጥያቄ እንዴ አማራ ክልል አንደርስም እንዴ ይላሉ እኛ ማርቆስ ልናልፍ ነው ምክንያቱም የተነገራቸው ያ ገዢው ጨቋኙ አማራ የሚባለው መኪና ሲያሽከረክር ጥሩ ጫማ ጥሩ ልብስ ለብሶ ማየት ነበር በህሊናቸው ያለው የተሳለላቸው ግን አማራ የተበጣጠሰ ልብስ የለበሰ ባዶ እግሩን ንቃቅቱ እንኳን ሳይቀር ድንጋይ የሚያስገባ ጠጠር የሚያስገባ እጅግ የደህየ ድሃ ህዝብ ነው የተመረከቱት ለካ ከነሱም ያነሰ ሆኖባቸው ይሄ ነው እንዲህ አማራ አሉ አላመኑ ባህር ዳር ደርሰን ቤታችን ስንገባ በየዶርማችን ብዙዎቹ ኦሮሞ ወንድሞች ያለቅሱ ነበር ይሄ ነው አማራ ይሄ ከሰው በታች የሆነው ይሄ ልብሱ በላዩ ላይ ያለቀበት ለእግሩ እንኳን ጫማ የሌለው ብለው ነው ያሉት የአማራ ትላንትናም ሲጨቆን የነበረ በኋላም ገዢዎች ናቸው እያሉ ይህንን ነገር ሲያራግቡ የነበሩ ሰዎች በሚያመጡት ነገር አሁንም እየተጨቆነ ያለ ህዝብ ነውና እባካችሁ ድረሱለት ዋልድባ ከዛሬ 2500 ዓመት በፊት በ450 ዓመት ዓለም የነበረው ቦታ ነው ከዛ በኋላ ደግሞ እመቤታችን ቅድስተ ቅዱሳን ድንግል ማርያም ዛሬ ስደት ጊዜዋ ነው ከልጇ ጋር በዋልድባ እንዳረፈች እዛ መራራውን ውሃ ለመናንያን እንዲጣፍጥላቸው የተባረከ ቦታ ነው ከሀገር የራቀ በረሃ ቋያ የበቀለበት ሰው ሊሄድበት የሚጸየፈው ማንም ወደዛ አካባቢ የሚሄደው ዓለምን በቃኝ ካላሰቀር እህል እንኳን የማይበላባት ምድሪቱ የተረገመች እህል አያብቅልብሽ የተባለች የሚበላው ምንድን ነው የሚባለው ታውቃላችሁ? ቋርፍ የሚባል ስራስር የሚበላበት ቦታ ነው የዘመኑ እኔ ትናንትናም ብያዋለው የዘመኑ መንግስታችን እኔ ውሌ ነው የምለው ውሌ ታቃመት ውልም ይልበት ውል ሲልበት ውሃ ማቆር ውል ሲልበት ውጤት ተኮር ውል ሲልበት ዲፒአር ውል ሲልበት እና አንድ ቀን ውል አለበትና ዋልድባ ታየው ከሀገር ርቀው ንስጠብቀው ከገሰብ ገመላይት ብለው ከእናት ከአባታቸው ተለይተው ከዚህ ዓለም ጣይም ንቀው የሚኖሩ ሰዎች ጤዛልሰው ድንጋይ ተንተርሰው ድምጻራዊቱን የሌሊት ቁሩን የቀናሮሩን ጸባአጋንንቱን ታግሰው የሚኖሩ መናንያን የሚኖሩበትን ቦታ አፍርሼ ስኳር ፋብሪካ ካልመሰረትኩ አለ የስኳር ፋብሪካ መመስረቱ ባልበጀ ያ ሁሉ አፉን የከፈተ ስንት የኢትዮጵያ መሬት ይያለ ምን ነው ዋልድባ እንዳይፈርስ የታገሉት የትግራይም ያማራም አባቶች ነበሩ ሁሉም በአንድነት ነበር የቆሙት ከስድስት ወር በኋላ ግን ምናልባት አንድ ቀን ከዚህ ሰፋ ያለ ጊዜ ሲሰጠኝ በማስረጃ ነው ማቀርብላችሁ እዚህ ከአረባ በላይ መነኮሳት ያማራ መነኮሳት ብቻ ተነጥለው በሌሊት ሀገሩን ለቀው እንዲሄዱ
ያፈሰሱት ደም ከእግራቸው የፈሰሰው ደም በሌሊት አቋርጠው እንዲወጡ ተደርገው ሲሳይ መረሳ የሚባል በዛ በዘመኑ የነበረ አሁን ይኑር አይኑር አይታወቅም መቼ የሚነሱ ሰልጣን የዛፍ ላይ እንቅልፍ ነው ወርቆ ይሁን ቆሞ ይሁን አላውቅም እሱ ሰው የበነበረበት ዘመን ከአረባ በላይ መነኮሳት ወጥተው ዋልድባ እንታደግ በሚባል እኔም ያለሁበት ማህበር አማካኝነት እነዛ መነኮሳት በየገዳማቱ ሂደው እንዲሸሸጉ ተደርጓል እነዛ ግን ሲደረጉ ትግሬዎቹን በተለያየ መንገድ የትግራይ ተወላጅ አባቶቻችንን ነጥለው አማራዎቹ ብቻ ተመተዋል ለምን በመጨረሻ ማሰላልፈው ማንንም ማንንም አይንቀፈው በተለይ ለኢትዮጵያ ትንሳኤ እምትሰሩ ማንንም ማናችሁም ላይ ጣታችሁን አትቀስሩ በሕያው እግዚአብሔር ስም ነው መጠየቃችሁ ለኢትዮጵያ ትንሳኤ ከሚሰሩ ሁሉ ጋራ ተስማሙ ተነጋገሩ ተደራደሩ ልዩነት አይኖርማ ከተባለማ ለምን የዘመኑ መንግስት ይቃወማላችሁ እነሱ እኮ የሚሉት ልዩነት አይኖር ይያሉ እኮ ነው ልዩነት ውበት ነው ልዩነት ጠባይ ነው ልዩነት የሰው ልጅ ስጦታ ነው አንዱ ስጦታ ነው በእኔ መንገር ካልሄደ በእኔ ሐሳብ ካልሄደ ይጥፋ ይፍረስ የሚባል አሰሳሰብ አቁም በሕያው እግዚአብሔር ስም ማንንም ማንንም አይንቀፈው እርግጠኛ ነኝ ቅድም አንድ ወንድማችን ተናግሮታል ዛሬ እዚህ ቤት የተሰበሰበው ሰው ነገ ስልጣን ይዞ ትላንትና እነዛ ነጻዎች ነን እንዳሉት ዛሬ አማራውን ዝም እንደሚቀጠቅጡት የትግራይን ዝም ቀጠቅጣለን የሚል እንደሌለ እርግጠኛ ነኝ እንዲህ አይነት በሃይማኖት በአማራን ተባይስ እንዲህ አይነት ነገር የለም በእውነት ነው መነግራችሁ ያፋሩም ሰው የበቀደም ሲ የተናገረው ደስ የሚል በባህላችን አለ ሰው እንኳን ያጠፋ ነፍሱ እንዲጠፋ አይፈቀድም ነፍስን ያመጣ ማን ነው አምጻይ ዓለማት ገባሬ ዓለማት ካለመኖር ወደ መኖር ነፍስን የፈጠረ እግዚአብሔር ነው ለዘፈጠሮ ይቅትሎ የፈጠረው ይግደለው የሚባል ያለባት ሀገር ውስጥ ነን ያለ ነው ዛሬ የምትነሱት መታገል ያለብን መታገል ያለባችሁ ግፉአን የሆነው እየተገደለ ያለው እየሞተ ያለው ሰው ቆሞ ኢትዮጵያችን የሁሉም እኩል ሁሉም በነጻነት የሚኖርበት ማንንም ከማንም የማያንስበት ሁሉም በእኩል የሚኖርበት ሀገር እንድትኖረን ብቻ ይሁን ትግላችን ስለዚህ ሁሉም ደግሞ እኩል እንዲኖር ካስፈለገ አንዱ አንዱን አጥቅቶ ሳይሆን ያጠፋውን መክረን ዘክረን ነገር ግን ዛሬ ዋይ ዋይ የሚለው ደሙ እንደ አበላ የሚፈሰው በባዶ እግሩ እየሄደ በባዶ አንጀቱ ተጣብቆ የጥይት አራራ የሚጠርሰውን ወገናቸውን ግን ድረሱለት ታገሉለት የሚያሳፈረኝ የሚያሳዝነኝ ቅድም የተባለ ነገር አለ ከፈለጉ የሚኒሊክ እንትን ይሄዱ ምናምን ሚኒሊክ ታሪክ ማወቅ አለብን እዚህ ውስጥ ትልልቅ ሰዎች ናቸው ዶክተሮች ሞራል እነዛም የሚናገሩ በውጭም ያሉ ዶክተሮች ናቸው ሚኒሊክ በአባታቸው የሳህለ ስላሴ የልጅ ልጅ ናቸው የኃይለ መለኮት ልጅ ናቸው የሸዋ አማራ ናቸው እናታቸው ግን ኦሮሞ ናቸው እየሰማቸው ነው ኩር ምንድን ናቸው እናታቸው ኦሮሞ ናቸው አጼ ኃይለ ስላሴ ገዢ የተባሉት እኮ ነው ልነግራችሁ እኮ ነው ገዢዎች እየተባሉ የሚባሉት እንዴ ማን ማንን ነው የሚወቅሰው ማን ማን ላይ ነው ጣቱን የሚጠቁመው አጼ ኃይለ ስላሴ አባታቸው ራስ መኮንን የመንዝ አማራ ናቸው እናታቸው የሽመቤት ግን በአንድ በኩላቸው የወሎ አማራ ናቸው በአንድ በኩላቸው ጉራጌ ናቸው አባታቸው ራስ መኮንን ኦሮሞ ማን አማራ ብቻ ሳይሆን ምንም ናቸው ኦሮሞ ምናቸው ኦሮሞ ምናቸው ስለዚህ ማንንም ማንንም ላይ ጣቱን ሊቀስር አይችልም ትናንትና የበደሉ ገዢዎች ካሉ ኦሮሞም አማራነትም ያላቸው ገዢዎች ናቸው በዛ ጊዜ ግን በዛ አንዴ ዋራ ተቀላጩ ታጨበጨቡልኛላችሁ በዛን ጊዜ ግን አማራው ዛሬ ገዢ የሚባለው በባዶ እግሩ እየሄደ እየተባለ የሚሰደበው ለሐጫም እየተባለው እናገራዋለሁ እየሰቀጠጠንም ቢሆን እናገራዋለሁ እየተባለ የሚሰደበው ያማራ እዝብ
يان جزيم تسانياتا بلو بغزا مريتو لاي كبرتوش يقرفو تينورتنو زاريم ديلوش كبرتوش تتكتو يقرفو تيالنزنو منم عينت لوت يلو ترانتنا مسافت كورومو نبرو نا باجفار ارومو ناتشو نا قوبنا داتشي ارومو ناتشو نا اي كماني هون سلا مسافتنا من ناقرو كوي سلا عقر سلا عقر كمتان ترونو سلا عقر كمتان داردن بانست ابو كي نبرو نابجي ساقالو باي ما نو تاتشن دقمو انكوان سون مدريتون سايكر او غزو ايتوبياي نتن سبقو يموتوت اونا بيتروسكو اوروموم امارا مناجو سلازي ماننم ماننم لايت اعطونا يكسر زاري زيكو ما تولاتشون ازا بغجام بغندر زاري سايكر تلما بيتوست مبرات افتوبت انترنت اقوارتوبت كالمزو تلتنو اندو طوحات ما تنقوان اياين غرفاتات شون اياين دان لالك سلات شو يا هيمانو تاباتو چنقوان اندان صليل لات شو انترنتون تقورتو با الشجيتوست يمي غرفو وغنات شون درسو لات بيهاو اكزيابير سم عدران ملو تسمامو تنقاقرو اندونو اكزيابير كول لات شنقرائيو አለዩት ያሰማል ለናባታችን መጋቢ ጥበብ በመነተን እንግዲህ መጋቢ ጥበብ በመነተን በነገራችን ላይ ባህር ዳር ዩኒቨርሲቲ ሲማሩ አንድ ዩኒቨርሲቲ ነው ተማርነው እሳቸው ሲኒየራችን ነበሩ እኔ በዛ ሰዓት ጀማሪ ተማሪ ነበርኩና ሊናገሩ ገና እንደጀመሩ ሰዓቱ ምን ያክል እንደተናገሩ ሳናቀው ነው የሚያልቀው በእኔ አገላለጽ በዚህኛው በአለማዊው አንጀታረስ አገላለጽ መመለው በቤተ እምነቱ ምን እንደሚባል በደም ስለማላቀው ነው ከዚህ በመቀጠል የምናልፈው በወሎ ራያ ዘቦ ኮረም አላማጣ ኦፍላ አማራ ህዝብ ላይ እየደረሰ ያለው ግፍና የወደፊት እጣ ፈንታን በተመለከተ አቶ መንገሻ ረቴ አጠር አድርገው ያቀርቡልናል ማለት ነው። በተቻለና አቅም ሰዓታችን በአግባቡ መጠቀም አለብን። ወሎ ራያ ማን ነው? ትናንትናና ዛሬ ወልቃይት ላይ እየደረሰ ያለው ግፍ ያልተነገረለት ወልቃይት ራያ ላይ እየተፈጸመ ነው። ምናልባት ወደፊት ቶሎ ተጋድሏችን አጠንክረን ወደ መፍትሄ መንገድ ከሆነ የወልቃይት እጣፈንታ ሳይደርሰው ምናልባት ሪሌቲቭሊ ትንሽ የተሻለ ስለሆነ የወልቃይት እጣፈንታ ሳይደርሰው የመጥፋት አደጋው ሳይጋረጥበት ማስተካከል ምንችል ይመስለኛል። ከራሳቸው አንደበት ብንሰማ ነው ይሻለው ግን ስለዚህ አቶ መንገሻ ረቴ ነው ወደ መድረክ መጋበዘው ወደዚህ ይፈጥሩኛል ማለት ነው። አመሰግናለሁ። ያው የራያ ህዝብ እንደ ወልቃይት የመጥፋት አደጋ ሳይደርስበት ነው ያለው ተመሳሳይ ነው ግን ያለው ሁኔታ የሚያሳዝን ነውና በመጀመሪያ እኔ የራያ ከጣፈንታ ምን መሆን አለበት የሚለውን መልሼ ወደ ንግግሬ በሄድ የተሻለ ስለመሰለኝ ሱላይ አንድ ነገር ልበል። የራያ ህዝብ የወሎ ህዝብ አካል ነው። ስለዚህ የአማራ ህዝብ ጋ ነው ወጣፈንታው። ስለዚህ አንዳንዶች ካርታ ሰርተውበታል። እንግዲህ እያለን ተቆርሶ ወደ ትግራይ ተወስዷል። ህዝቡ ትግራይ አይደለም። ሌሎች ደግሞ ካርታ ሰርተውበታል። ያ ካርታ አይመለከተው። የራያ ህዝብ ይቻረን ጓዴ ቢጫ ቀይ ባንዲራው በውስጡ አለች ኢትዮጵያዊነት ስሜቱ የሚከለከል ነው። ይሁኖ ህዝቡ ችግር ሲደርስበት ትምክተኛ ማራ ተብሎ የሚደርስበት ስለሆነም ያማራን ተጋድሎ ይደግፋል። ለወደፊት የዛው አካል ሆኖ የሚቀጥልበት መንገድ እንደሚፈጠር ተማመኑ።
ይህን ካልኩ በኋላ እኔ በታሪክና ታሪክ ጋር በተያያዙ ዙሪያዎች ነው ጥናት ማደርገው። አጋጣሚ ማስተር ቴሲስን አውሮፓ ስሰራ በቤተ አማራ በሚል ነበር የቤተ አማራ ቅርሶች ሪቫይቭ ማድረግ የጠፉትን በሚል ላይ ነበርና ቤተ አማራ የሚል ፖለቲካ ድርጅት ተቋቁሞ ሰማ እነዚህ ሰዎች ከኔ ኮርጀው ነው እንደያል ስለዚህ የወሎን ታሪክ በጨረፍታ ትንሽ ማለት ፈልጋለሁ። ዛሬ ወሎ ተብሎ የሚጠራው አካባቢ እንደ ጎጃም፣ ሸዋና ትግራይ ሁሉ መሰረቱ የአገው ነገር ስለመሆኑ ታሪካዊ መረጃዎች ይጠቁማሉ። ቤተ አማራ የዛሬውን ደቡብ ወሎ ክፍል ያካተተ ነበር። የቤተ አማራ ድንበር በምዕራብ እስከ አባይና በሽሎ ወንዝ፣ በሰሜን እስከ አንጎትና ላስታ፣ በምስራቅ እስከ ደናክል በረሃና በደቡብ እስከ ወንጭት ወንዝ ወይም አህያፈጅ የሚደርስ በተራራ የተከበበ ዙሪያውን ለመዞር 20 ቀን የሚፈጅ ነበር። ከቤተ አማራ ነገድ የወጡት ንጉስ የኩኖ አምላክ በ1270 ዓመተ ምህረቶችን እንደ ተጠቀምኳቸው ሶርሶች በአውሮፓውያንም በኢትዮጵያውያንም ስለሆነ ኮንፊውዝ እንዳትሆኑ በዛ አስቡልኝ። በ1270 ዓመተ ምህረት በቀድሞ ፋጣጋርና ሸዋ ተብሎ ይጠሩ በነበሩ ሱልጣኔቶች የአማራ ስርወ መንግስት መሰረቱ። የኩኖ አምላክ የአክሱም ስርወ መንግስት የመጨረሻው ንጉስ የሆነው ድናአድ የዘር ሐረግ አላቸው። በዚህም ምክንያት ዳግማዊውን የሰለሞን ስርወ መንግስት እንዳነገሱ ይነገራል። የኩኖ አምላክ የልጅነት እድገታቸው በቤተ አማራ በቅዱስ እስጢፋኖስ ገዳም ነበር። በገዳሙም አባ ኢየሱስ ሞአ በቤተ ክርስቲያን ትምህርት አንጸው አሳድጓቸዋል። ምንም እንኳን አቋሚ መንበራቸውን በሸዋ ቢያደርጉም ወደ አባቶቻቸው መቀመጫ ወደ ሆነችው ወደ ቤተ አማራ በመዝለቅ ንግስናቸውን ያስከብሩ ነበር። የቤተ አማራ ሊቃውንት ከውጭ መንግስታት ጋር ሲጻጻፉ የአማራ ነገድ ጠንካራና የበላይ እንደሆነ ይገልጹ ነበር። ለምሳሌ ዋስል የምትባለው አሁን ወረኢሉ ተብሎ የሚጠራው አካባቢ ነው። ያኔ ዋስል ወይም ሐቋ ተብላ ትታወቅ ነበር። በዚህ መንደር በሚገኝ የመካነ ስላሴ ቤተክርስቲያን ሲያገለግል የነበረ አንድ ስሙ ጎርጎሪዮስ የተባለ ለሳክሶን ልዑል አርኒስቶ ሲጽፍ ትውልዴ ከሁሉም ነገድ በላይ ከሆነው ከቤተ አማራ ነው ይል ነበር። የቤተ አማራ ነገስታቶች በርካታ አብያተ ክርስቲያናትን በመትከል የተደራጀ ሃይማኖታዊ መንግስት ማረፊያቸውን በግዛቲቱ የተለያዩ ቦታዎች በሰሜን ሸዋ አደራጅተው ነበር። ዋነኛ ማዕከላቸው ቤተ አማራ ቢሆንም በሰሜን እስከ ቀይ ባህር፣ በምስራቅ እስከ ኦቦክ፣ በደቡብ እስከ አሁኑ የደቡብ የሀገራችን ክፍሎች፣ በምዕራብ እስከ ሱዳን ያለውን ግዛት በስራቸው ለማስተዳደር የቻሉ ነበር። ይህን ሰፊ ግዛት ለማስተዳደር ከቦታ ወደ ቦታ የሚንቀሳቀሱ ቤተ መንግስታት ቢቋቋሙም ማንኛውም ለንግስና የበቃ ቤተ አማራ ሂዶ ንግስናውን ይቀበል ነበር። ኋላ ላይ አክሱም እንደተደረገ ሁሉ ማለት ነው። ያኔም አክሱም ይሄዱ ነበር፣ ግን እንደ ሁለተኛ ነበር የሚጠቀሙት። በቆላማው የምስራቁ የኢትዮጵያ ክፍል ይኖሩ ከነበሩ የእስልምና ሃይማኖት ተከታይ ህዝቦች የነበረው አልፎ አልፎ ግጭት በግጦሽ መሬት ፍለጋና በህዝብ ቁጥር መጨመር ምክንያት በግራኛ አህመድ የሚመራው ሰራዊት በመጠናከሩ በቤተ አማራ መንግስት ህዝብና ቅርሶች ላይ ይህ ነው የማይባል ውድመት ደረሰ። አልቫሬዝ የተባሉ ፖርቹጋላዊ ቄስ ስለ ኪነ ጥበባዊ ውበታቸው፣ ስለ አደረጃጀታቸውና በውስጣቸው ይገኙ ስለነበሩ ቅርሶች አድናቆቱን የሚገልጽላቸው ቤተ መንግስታትና እንደነ መካነ ስላሴና ትሮንስ ማርያም የመሳሰሉ በርካታ ቤተ ክርስቲያናት ወደሙ። በግራኝ የተዳከሙ የቤተ አማራ መንግስታት አካባቢውን ለቀው በመውጣት ለማገገም ረጅም ጊዜ ስለወሰደባቸው ኦሮሞዎች ወደ አካባቢው በመትከግራኝ ያመለጡ ቅርሶች በሙሉ ልሙ ይችላል። ስለዚህ እነዚህ ወደሙ ቅርሶች